በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራሱን ቀጥቅጦ ከመካከላችን ያስወግድልን፣ አሜን። እንኳን ለጻድቁ ለአባታችን አቡነ ተክለ ሃይማኖት ለቅዱስ ዮሐንስ አፈወርቅ ዓመታዊ በዓል ለቅድስት ክርስቶስ ሰምራ ዓመታዊ በዓል እንዲሁም ለሊቀ መላኩ ቅዱስ ሚካኤል ወርሃዊ በዓል አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የአንድነት በዓል ያደርግልን። ቅዱሳንን እንወቅ። ዮሐንስ አፈወርቅ ክፍል ሁለትን እናያለን። ዮሐንስ አፈወርቅ ዛሬ የምናየው የእመቤታችንን ምስክርነት የሚል ነው። የእመቤታችን ምስክርነት የሚል ነው። የቆስጥንጥንያ ሊቀ ጳጳስ ሆኖ እያለ ንጉሱ አርቃዲዮስ ይባላል። በልቦናው ላይ የሚመላለሰው አንድ ነገር ነበረው። ነገሩ ትዝ ሲለው እሱን ያጣል። ቅዱስ ዮሐንስን ማለት ነው። ቅዱስ ዮሐንስን ሲያገኝ ደግሞ ነገሩ ይጠፋበታል። ከዕለታት አንድ ቀን ነገሩም ትዝ ብሎት እያለ ቅዱስ ዮሐንስንም አገኘውና ጥያቄውን አቀረበ። ንጉሥ አርቃዲዮስ እየመጣ ቅዱስ ዮሐንስን ይጠይቀው ቡራኬ ይቀበል ነበር እና ከዕለታት አንድ ቀን እንዲህ አለው፣ አባቴ ሆይ ስለ አንድ ቃል እንድታስረዳኝ እለምንሃለሁ። ይህም ቃል ከብዙ ጊዜ ጀምሮ በልቤ ውስጥ ይመላለሳል። ወንጌላዊ ማቴዎስ ቅድስት ድንግል እመቤታችን ማርያምን የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ይላል። ስለምን አለ? ወንዶች ሴቶችን እንደሚያውቋቸው ዮሴፍ አወቃትን አለው። የከበረ ዮሐንስም ንጉሥ ሆይ እንዲህ አትበል፣ እንዲህ አንተ እንደምትለው አይደለም። የከበረች ድንግል እመቤታችን ድንግል ማርያም የክብር ባለቤት ጌታችን ኢየሱስ ክርስቶስ በሆዷ ውስጥ በነበረ ጊዜ የእርሱ ህብረ መልክ በሚለዋወጥ ጊዜ ከእርሱ ጋራ መልኳ ይለዋወጥ ነበር። በንጹህ ብርሌ ውስጥ ውሃ በጨመሩ ጊዜ ውሃ መስሎ እንደሚታይ፣ ወይን ጠጅም ቢጨምሩ ያንኑ መስሎ እንደሚታይ፣ ወይም ከውስጡ በተጨመረው ቀይም ቢሆን ቀልቶ እንደሚታይ፣ ቅጠልያም ቢገባበት ቅጠልያ መስሎ እንደሚታይ፣ ድንግልም በሆዷ ውስጥ የልጇ መልክ በሚለዋወጥ ጊዜ ከእርሱ ጋራ መልኳ ይለዋወጥ ነበር። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስም የምታብለጨልጭበት ጊዜ አለ። የለመለመ ቅጠል የምትመስልበት ጊዜ አለ። ከወለደች በኋላ ግን አልተለወጠችምና ዮሴፍ በአንድ በቀድሞ ህብረ መልኳ ተወስናለት መልኳን ተረዳ ማለት ነው አለው። በዚያን ጊዜ በንጉሥ አዳራሽ ውስጥ ከወርቅ የተሰራች የእመቤታችን አምላክን የወለደች የድንግል ማርያም ስዕል ነበረችና አፈወርቅ ዮሐንስ፣ ልሳነ ወርቅ ዮሐንስ፣ አፈበረከት ዮሐንስ፣ መልካም ተናገርክ የሚል ቃል ከእርሷ ወጣ። ንጉሡና ከእርሱ ጋር ያሉት በሰሙ ጊዜ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። በዚያን ጊዜ ንጉሥ አዝዞ ወርቅ ሰሪ አስመጥቶ ለከበረ ዮሐንስ የወርቅ ልሳን አሰርቶ ለሚያየው ሁሉ መታሰቢያ ምልክት ሊሆን አምላክን ከወለደች ከእመቤታችን ከድንግል ማርያም ስዕል ዘንድ
ሰቀለው። ቅዱስ ዮሐንስም ከዚያች ቀን ወዲህ ልሳነ ወርቅ ተብሎ ተጠራ። አፈወርቅ የሚል ስያሜ ተሰየመለት ይላል። ጸሎቱና በረከቱ ይደርብን ይቆየን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን በአንድም በሌላም የሚናገር እግዚአብሔር ሰዎች ማስተዋል እንዳለብን ሁልጊዜም በተለያየ ነገር የሚነግረን የሚያስተምረን የሚገስጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። የዮሐንስ ምስክርነት የሚል ነው የዛሬው ርዕሳችን። የዮሐንስ ምስክርነት ንጉሱ አርቃዲዮስ ይባላል። እንደሰማነው ዮሐንስ አፈወርቅ የሚለውን ታሪክ ያገኘው በዚህ ታሪክ ነው። ንጉሱ ቅዱስ ዮሐንስ አስተማሪ ነው፣ መምህር ነው፣ ሐዋርያ ነው። በዛው ደግሞ እሱ በሚኖርባት ከተማ ላይ ሊቀ ጳጳስ ነው። ይወደው ነበረ፣ ያከብረው ነበረ። እየመጣ ቡራኬ ይቀበላል፣ ይጠይቀዋል። ነገር ግን አንድ የሚያስታውሰው ነገር ነበረ ይላል። ያ ነገር እየመጣ ከህሊናው ያስባል። ይህ ቃል ወገኖቼ ብዙ ሰዎች ተሰነካክለውበታል። ተሰናከሉበት ነው የሚለው ቅዱስ ማቴዎስ በማቴዎስ 13 ምዕራፍ 13 ቁጥር 57 ላይ ተሰናከሉበት ይላል። ጸሐፍት ፈሪሳውያን፣ አይሁድ ተሰናከሉበት። በዚህ ቃል ተሰናክለውበታል ብዙዎች። በዚህ ቃል ብዙ ሰዎች ወድቀውበታል። ብዙ ሰዎች ከመስመር ወጥተውበታል። ብዙ ሰዎች ክደውበታል። ብዙ ሰዎች ጀርባቸውን ሰጥተዋል። ስለዚህ ንጉሥ ጥያቄው ትክክል ነው። ቅዱስ ዮሐንስ የመለሰው መልስም ትክክል ነው። ለዚህ ነው እመቤታችን የመሰከረችለት፣ እመቤታችን ያሞገሰችው፣ እመቤታችን ከፍ ከፍ ያደረገችው። በሰው ፊት ለሚመሰክርልኝ ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 10 ላይ በሰው ፊት ለሚመሰክርልኝ ሁሉ እኔ እመሰክርለታለሁ በአባቴ ፊት ነው ያለው። ስለዚህ ንጉሥ እሱን ሲያጣ ነገሩ ትዝ ይለዋል፣ እሱን ሲያገኝ ደግሞ ነገሩ ይረሳል። ከዕለታት አንድ ቀን ዮሐንስ አፈወርቅንን ማገኘውና ነገሩም ትዝ አለው። ይህ ነገር ትዝ ብሎኛል፣ እስቲ ይህንን ነገር አስረዳኝ አለ። ትክክል ነው ወገኖቼ፣ አስረዳኝ። ከአባቱ ፊት ወደ አባቱ ሂዶ ቡራኬ ተቀብሎ በረከት ተቀብሎ ተባርኮ፣ ይህ ሲሆን ነው ወገኖቼ አገር የሚባረከው፣ አገርን በሰላም ማስተዳደር የሚቻለው። ይህ ሲሆን ነው የዘመናችን ነገስታት ወገኖቼ አገር የሚመሩ ሰዎች ከዚህ ሊማሩ ይገባል። ቡራኬ የት አለ? በረከት ፈልጎ የሚሄድ የት አለ? አባቱን የሚፈልግ የት አለ? መስቀል የሚፈልግ የት አለ? ቡራኬ የሚፈልግ የት አለ? ውቃቤው የራቀ፣ ጸጋው የራቀ፣ በረከቱ የራቀ ዛሬ ወገኖቼ አገር ሽብር የሆነች አገር ጭንቀት ውስጥ የገባች ሕዝብ ግራ የተጋባው ለዚህ ነው ወገኖቼ። አርቃዲዎስ ንጉሱ ግን ቡራኬ ፈልጎ በረከት ፈልጎ ወደ ቅዱስ ዮሐንስ ሄደ ነው የሚለው። የሚጠይቀውን ጥያቄ ደግሞ በትክክል ጠየቀ። ዮሐንስ አፈወርቅም ለዛች ሀገር ሊቀ ጳጳስ ስለሆነ ለዛች ሀገር መሪ ስለሆነ የሃይማኖት መሪ ስለሆነ
ንጉሱ የሚጠይቀውን ጥያቄ ደግሞ በአግባቡ ተቀብሎ ቡራኬ ሰጥቶ ምክር ሰጥቶ የተጣመመ ካለ ማስተካከል ያለበት ነገር ካለ እንዲያስተካክል ይገስጽ ነበረ ነው የሚለው። ዘይ አደሉ ለገጸሰ ለሰዎች አዳልቶ እገሌ ሀፍታም ነው እገሌ ባለጸጋ ነው እሱ ሹመኛ ስለሆነ እሱ ባለስልጣን ስለሆነ አይልም ነበረ ይላል ታሪኩ። እንደዚህ ነው የሚለው የቅዱስ ዮሐንስ። መምህር ወመገስጽ የሚባለው ይሄ ነው። ስለዚህ ወገኖች አባቶቻችን ደፋሮች ሊሆኑ ይገባል። አንድ አባት መስቀል ጨብጦ የሃይማኖት አባት ሆኖ ደፋር ሃይማኖተኛ እውነተኛ መሆን ያስፈልጋል። ዮሐንስ አፈወርቅ ነበረ፣ ይገስጽ ነበረ፣ ይገስጻቸው ነበረ። ነገስታቱን ይገስጻቸዋል፣ ባለጸጎቹን ይገስጻቸዋል፣ ፍርዲያ የሚያዳሉትን ይገስጻቸዋል። ለሞት ያዳረገውም ይሄ ነበረ ወገኖቼ። ፍርድ ያጎደሉትን ፍርድ ያጉድላቸዋል። ፍርድ የሚያጣምሙትን ፍርድ ያጣማቸዋል። ድሃ በድላችኋል፣ አገር እየበደላችሁ ነው፣ ድሃ እየጎዳችሁ ነው ብሎ ይናገር ነበረ። ዛሬ የሚናገር ሰው አለ ወገኖች? ዛሬ የሚናገር ደፍሮ ቤተ መንግስት ሄዶ የሚገስጽ ሰው አለ? አይ እውነታችሁ ነው፣ አይ እውነትህ ነው። የሚገስጽ ያስፈልጋል ወገኖቼ፣ የሚሰማ ሰውም ያስፈልጋል። ግሳጼ ብቻ አይደለም ወገኖቼ። ዛሬ ከመናገር አልፎ አባቶቻችን እያለቀሱ ነው፣ ደም እያለቀሱ ነው። ሰው ሲሞት ልጆቻቸው ከፊታቸው ሲሞቱ እያዩ እያለቀሱ ሰሚ የለም፣ ሰሚ የለም። ዘመናችን ከፍቶ እነዚህ ግን ወገኖች ነገረ እግዚአብሔርን ነገራተ እግዚአብሔርን ይጠይቁ ነበረ። ይህ ንጉሥ ትክክለኛ ጥያቄ ነው ይዞ የመጣው። ነገር ግን ማስረዳት ባለበት ነገር ሲያስረዳው ተረዳ፣ አወቀ ነው የሚለው። እመቤታችንም መሰከረችለት ለዮሐንስ አፈወርቅ። ዮሐንስ አፈወርቅም እንደ አባትነቱ እንደ መምህርነቱ ያወቀውን የተረዳውን ምሳሌ መስሎ ንጉሥ ነው። አይ ትክክል ነህ። ፈርቶ አይደለም ወገኖቼ፣ በትክክለኛው መለሰለት። ይህን ጥያቄ ሲያቀርብ ቅዱስ ዮሐንስ አፈወርቅ ደግሞ ዮሴፍ ቅዱስ ማቴዎስ እንደዚህ ብሎ ጽፏል። ቅድስት ድንግል ማርያም የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ከወለደች በኋላ አወቃት ለማለት ነው ወይስ እንዴት ነው ይሄ ነገር አለው። አይ ንጉሥ፣ አንተ እንደምትለው ብዙዎች ብለዋል። አንተ እንደተጠራጠርከው ብዙዎች ተጠራጥረዋል። ነገር ግን እንደዚህ አይደለም አለው ቅዱስ ዮሐንስ አፈወርቅ። አትበላል የከበረች ድንግል ማርያም እመቤታችን የክብር ባለቤት ጌታችን ኢየሱስ ክርስቶስን በወለደች ጊዜ ወይም ጌታችን በሆዷ ውስጥ በነበረ ጊዜ የእርሱ ህብረ መልክ በሚለዋወጥ ጊዜ ከእርሱ ጋር መልኳ ይለዋወጥ ነበር። ለምን? ጌታ ተጸንሶ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ህብረ ትንቢት ነው የመጣው። በብዙ ህብረ ምሳሌ ነው የተመሰለው። በብዙ ህብረ ትንቢት የተነገረለት ነው። ብዙ ነቢያት ተናግረዋል። ብዙ ነቢያት ምሳሌ መስለዋል። እንደ ውሃ ፈሳሽ
እንደ እንግዳ ደራሽ ዝም ብሎ አይደለም የተወለደው፣ ዝም ብሎ አይደለም የተጸነሰው ወገኖቼ። ይህንን ነበረ ቅዱስ ዮሐንስ አመስጥሮ ምሳሌውን መስሎ፣ ምሳሌውን ባልሆነ ምሳሌ አይደለም፣ በሆነ ምሳሌ በሚገባው መልኩ ማለት ነው። በሚገባው ንጉሱ እንዲገባው እንዲያምን በምሳሌ መስሎ ነገረው፣ አስተማረው። ስለዚህ ጌታ በውስጧ በሆዷ ውስጥ በነበረ ጊዜ የእርሱ ህብረ መልክ ይለዋወጥ ነበረ። የእሱ ህብረ መልክ ሲለዋወጥ የእሷ መልክ ደግሞ ይለዋወጣል አለ። የዚህ ምሳሌው ደግሞ አለ በንጹህ ብርሌ ውስጥ ውሃ በጨመሩ ጊዜ ውሃ መስሎ እንደሚታይ ትክክል ነው። ምሳሌ ዘይሐጽጽ ይባላል። ምሳሌው ባይሆንም የጌታችን ምሳሌ የእመቤታችን ምሳሌ ባይሆንም ለንጉሱ ማሳመኛ ግን ትክክለኛ ምሳሌ ነው ወገኖቼ። ጌታችን ይህንን ምሳሌ አስተምሯል። በሚገባቸው ሰዎች እንዲገባቸው ገበሬውን በዘር በእርሻ በግብርና እየመሰለ፣ ሴቶችን በእርሾ እየመሰለ፣ ነጋዴዎችን በወርቅ እየመሰለ በምሳሌ አስተምሯል። ስለዚህ ይህን በጨመሩ ጊዜ እንደሚታይ ወይን ጠጅም ቢጨምሩ ያንን መስሎ እንደሚታይ ወይም በውስጡ በጨመረው ቀይ ከሆነ ቀይ ቀልቶ እንደሚታይ ቀጠልያም ቢገባበት ቀጠልያ መስሎ እንደሚታይ ድንግልም አለ በሆዷ ውስጥ የልጇ መልክ በሚለዋወጥ ጊዜ ከእርሱ ጋር መልኳ ይለዋወጥ ነበረ አለ። ተመልከቱ ወገኖቼ፣ ይለዋወጥ ነበረ። አንዳንድ ጊዜ እንደ ሮማን አበባ የምትቀላበት ጊዜ አለ። ክብር ምስጋና ይገባት ወገኖቼ። አንዳንድ ጊዜ እንደ ሮማን አበባ የምትቀላበት ጊዜ ነበር። ሊያውቃት አልቻለም ቅዱስ ዮሴፍ፣ ሊረዳት አልቻለም። ስለዚህ መልኳ ይለዋወጥ ነበረ። ለምን? ሰማያትን የፈጠረው ልጇ በሆዷ ውስጥ አለ። ምድር የእግሩ መረገጫ የሆነችው ጌታ ፈጣሪ ሰማያት ወምድር በእሷ ውስጥ አለ። ፍጥረታትን ፈጥሮ ሁሉ የሚመግበው በመላእክት የሚዘመረው የሚመሰገነው እግዚአብሔር በሆዷ ውስጥ አለ። ስለዚህ አንዳንድ ጊዜ እንደ ሮማን አበባ የምትቀላበት ጊዜ አለ። አንዳንድ ጊዜ ደግሞ እንደ ናርዶስ የምትብለጨለጭበት ጊዜ አለ። አንዳንድ ጊዜ ደግሞ እንደ ለመለመ ቅጠል የምትመስልበት ጊዜ አለ ብሎ ምሳሌ መስሎ ቅዱስ ዮሐንስ አስረዳው ለንጉሥ አርቃዲዎስ። ወገኖቼ ይህን መስሎ ተንትኖ አስተማር። ለምን ተለዋወጠች ስንል ጌታ እኮ ነው፣ ሰማያትን የፈጠረው እግዚአብሔር እኮ ነው፣ የብርሃናት ባለቤት እኮ ነው፣ ብርሃናትን የፈጠረ እግዚአብሔር እኮ ነው። ተመልከቱ፣ ሙሴ እንኳን ሙሴ 40 መዓልት 40 ሌሊት ደብረ ሲና ተራራ ላይ ጾሞ ጸልዮ ፊቱ ምንድን ነው የሚለው? ፊቱ ያንጸባርቅ ነበረ ነው የሚለው። እስኪ ትንሽ መጽሐፍ ቅዱስ ላይ እንየው። ኦሪት ዘዳግም ምዕራፍ 24 ቁጥር 27 ጀምሮ እግዚአብሔርም ሙሴን በእነዚህ ቃሎች መጠን ካንተና ከእስራኤል ጋር ቃል ኪዳን አድርጌአለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበረ ይላል። ከማን ጋር ነበረ ወገኖች? ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋር ሆኖ ረሃብ የለም። ከእግዚአብሔር ጋር ሆኖ ጥማት የለም። ከእግዚአብሔር ጋር ሆኖ እርዛት የለም። ከእግዚአብሔር ጋር ሆኖ ጭንቀት የለም ወገኖቼ። ከእግዚአብሔር ጋር ሆኖ መከራ የለም። ረሃበ ነፍስ የለም። ረሃበ ጥማት የለም። የነፍስ ጥማት የለም። የነፍስ ረሃብ የለም። ከእግዚአብሔር ጋር ነበረ ይላል። እግዚአብሔር ሁላችን ከእግዚአብሔር ጋር እንድንሆን
ከእግዚአብሔር ጋር እንድንኖር እግዚአብሔር ይርዳን። እንጀራም አልበላም ውሃም አልጠጣም፣ በጽላቶቹም አስሩን የቃል ኪዳን ቃሎች ጻፈ ይላል። እግዚአብሔር መመሪያ እየሰጠው ነው፣ እያዘዘው ነው፣ እንደዚህ አድርግ እያለው ነው እግዚአብሔር። ተመልከቱ ወገኖችን። ከዚህ በኋላ እንዲህም ሆነ ሙሴ ከደብረ ሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴ ከተራራ በወረደ ጊዜ ይላል እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበረ። ሙሴ እግዚአብሔር ከማን ጋር ስለተነጋገረ? ከእርሱ ጋር ስለተነጋገረ። እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበረ ይላል። አላወቀም ነበር፣ ፊቱ ግን ያንጸባርቅ ነበረ። እግዚአብሔር ጋር ሙሴ ስለተነጋገረ፣ እግዚአብሔር ከሙሴ ጋር ስለተነጋገረ የሙሴ ፊት እንደ ፀሐይ ከፀሐይ ሰባት እጅ ያበራ ነበረ፣ እንደ ጮራ ይወጋቸው ነበረ። የቃል ኪዳኑን ጽላት ተሸክሞ ከደብረ ሲና ሲመጣ ሲወርድ ወደ እነሱ ሲሄድ እነሱ ሲያዩት ዓይናቸውን እንደ ፀሐይ ጮራ ይወጋ ነበር የሙሴ ፊት ይላል። ሙሴ ሙሴ ተገልበብለን አሉት። ፊትህን ተሸፈንልን ሙሴ፣ ፊትህ እኮ እንደ ጮራ እየወጋን ነው፣ እንደ ፀሐይ እየወጋን ነው፣ ፊትህን ተሸፈንልን አሉት። እሱ ግን አላወቀም ነበረ ይላል። ክብር ምስጋና ለእሱ ይሁን። ወገኖች አንዳንድ ጊዜ እኮ ክብራችን እኮ አናቅም እኮ። ክርስትና ክብር እኮ ነው። ክርስትና ወገኖቼ ሌላውን የሚያስደነግጥ ነው። እስቲ ሰማዕታትን እነ ቅድስት ኢየሉጣን እነ ቅዱስ ቂርቆስን እስቲ እንያቸው ወገኖቼ። አይ ተመልከቱ፣ ከሃዲያን ነገስታት እንዴት እንደሚፈሩ ዲያብሎስ እንዴት እንደሚፈራ። ክርስትና አስፈሪ ነው። አጋንንትን ያስፈራዋል፣ ያስደነግጠዋል። እንደ ፀሐይ ጮራ የሚወጋ ነው ወገኖች፣ ሌላውን። ስለዚህ እሱ ግን አላወቀም ነበረ። ክብራችን ደግሞ ማወቅ ያስፈልጋል ወገኖቼ። ጾም ክብራችን ነው፣ ጸሎት ክብራችን ነው፣ ምጽዋት ክብራችን ነው፣ ከእግዚአብሔር ጋር እየተነጋገሩ መኖር ክብራችን ነው ወገኖቼ። ክብራችን ይሄ ነው። እንኳን ጌታ በእመቤታችን ሆድ ውስጥ ሆኖ ሙሴ እንኳን ፊቱ ተመልከቱ ተለወጠ ነው የሚለው። የእመቤታችን ፊት ቢለዋወጥ ምንድን ነው የሚያስገርመው? ምንድን ነው የሚያስደንቀው? ይህንን ነበረ ዮሐንስ አፈወርቅ ወገኖች ያስረዳው። ነገር ግን ይህን ያልተረዱ ይህ ዛሬም ድረስ ያልተረዱ የእመቤታችን ቅድስና፣ ንጽህና፣ ድንግልና፣ የአምላክን መወለድ ያልተረዱ አሁንም ተሰናከሉበት ነው የሚለው። የማቴዎስ ወንጌል ምዕራፍ ቅድም እንዳየነው የማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ተሰናከሉበት ይላል። ለምንድን ነው የተሰናከሉበት? ከፍ ብለን ስናየው ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩም መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘ? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩ ከገዛ ቤቱ በቀር ሳይከብር አይቀርም አለ። ተመልከቱ፣ ተሰናከሉበት ይላል። ዛሬም የሚሰናከሉ ሰዎች አሉ ወገኖች። የምናውቀው አይደለም ይሄ። በማስተማሩ መገረም ትቶ የእጁን ታምራት የቃሉን በረከት አላደነቁም። ድውያንን ሲፈውስ ሙታንን ሲያስነሳ ለምጻሞችን ሲያነጻ ይገረሙ ነበር። አልተገረሙም አይደለም። ስለዚህ ምንድን ነው? ተሰናከሉበት ነው የሚለው።
ጠራቢው የዚህ የዮሴፍ ልጅ አይደለም እንዴ? ማድነቃቸውን ትተው እኮ ነው ወገኖቼ፣ ማድነቃቸውን ትተው። ማርያምስ እሷ ድሃይቱ ያቺ ድሃ ሴት ያቺ የእሷ ልጅ አይደለም እንዴ? ንቀው ማለት ነው። ተመልከቱ ወገኖቼ። ነገር ግን ምሳሌ መስሎ ተንትኖ አስተማረ። ሲያስተምር ቆይቶ ደግሞ ወደ ገዛ ሀገሩ ተመለሰ። ስለዚህ ምሳሌውንም መስሎ ከጨረሰ ካስተማረ በኋላ በምኩራባቸው ተገኝቶ ያስተምራቸው ነበር አለ። እንዲህም አለ፣ ይህን ጥበብና ታምራት ከወዴት አገኝ? ይህን ሁሉ ጥበብ ምሳሌ መስሎም ያስተምረው ተንትኖም ያስተምረው ይህን ሁሉ ማን ነው የሰጠው? የት አገኘዋል? ይሉታል። ይህ ሁሉ ታምራትስ እንዴት ነው የሚያደርገው? ተመልከቱ። አምነው መከተሉን ትተው፣ ንስሐ መግባታቸውን ትተው፣ ማመናቸውን ትተው ይሰናከሉበት ነበር ይላል። ወገኖቼ ዛሬም በዚህ ቃል የሚሰናከሉ ብዙ ሰዎች አሉ። የተሰናከሉ ሌላውንም የሚያሰናክሉ ብዙ ሰዎች አሉ። ተሰናከሉበት ይላል። እግዚአብሔር ከመሰናከል ይጠብቀን ወገኖች። አዎ ተሰናከሉበት ይላል። ዮሐንስ አፈወርቅ ይህንን ነበረ፣ ንጉሱ እንዳይሰናከል ነበረ። ስለዚህ በዛን ጊዜ ቅዱስ ዮሴፍ በዚህ ሁኔታ አላወቃት ነበረ። በጥንት መልኳ፣ በጥንት ህብሯ፣ በጥንቷ እመቤታችን ድንግል ማርያምን ከአስራ ሁለት ዓመት በቤተ መቅደስ ከተቀመጠች በኋላ ከእናት አባቷ ሶስት ዓመት ከአስራ አምስት ዓመት በኋላ እቤቷ ከቤቱ ዮሴፍን ጠብቅ ብለው ነው አይሁድ የሰጡ። እስክንቀበልህ ጠብቅ ብለን የሰጠንህን እስክንረከብ ድረስ ጠብቅ ብለው ነው የሰጡት። ነገር ግን ወደ ዮሴፍ ቤት እንድትሄድ የእግዚአብሔር ጥበብ አለበት፣ የእግዚአብሔር ስራ አለበት፣ የእግዚአብሔር ፈቃድ አለበት። ስለዚህ ይህንን ነበረ ለንጉሱ እንግዲህ ያስረዳው እና እመቤታችን ይህንን ነበረ። አንዳንድ ጊዜ በዚህ ሁኔታ ትታይ ነበረ። ቅዱስ ዮሴፍ ከዚህ በኋላ ግን አልተለወጠችም። ዮሴፍ በአንድ በቀድሞ ህብረ መልኳ ተወስናለት፣ መልኳ ተረዳ አለው ለንጉሱ ማለት ነው እንጂ ይህን ለማለት አይደለም። ልጇን እስክትወልድ ድረስ የበኩር ልጇን እስክትወልድ ድረስ አላወቃትም የተባለው ለዚህ ነው። ልጇ ከወለደች ልጇን ከወለደች በኋላ ግን በዚህ መልክ ጥንት በሚያውቃት መልኳ አወቃት ተረዳት ማለት ነው እንጂ ጌታችን ሎቱ ስብሐት ጌታን ከወለደች በኋላ ዮሴፍ አወቃት በግብር አወቃት ማለት አይደለም ብሎ አስረዳው። በዚህ ጊዜ ወገኖቼ በዚያን ጊዜ በንጉሥ አዳራሽ ውስጥ ከወርቅ የተሰራ የእመቤታችን አምላክን የወለደች የድንግል ማርያም ስዕል ነበረችና በንጉሱ አዳራሽ የነበረችው የእመቤታችን የድንግል ማርያም ስዕል ይህንን ሲመሰክር ቅዱስ ዮሐንስ ይህንን ሲያስረዳ ለንጉሱ ይህንን ምሳሌ መስሎ የእመቤታችንን ቅድስናዋን ድንግልናዋን እናትነቷን ሲያስረዳ የእመቤታችን በንጉሱ አዳራሽ የነበረችው የእመቤታችን ስዕል አፋ ወጣችና እንዲህ አለች። አፈወርቅ ዮሐንስ አፈወርቅ አለች። አፈወርቅ ዮሐንስ አለች። ተመልከቱ፣ ምስክርነት ይሄ ነው ወገኖቼ፣ እውነተኛ ምስክርነት። እንዴት ደስ ይላል ወገኖቼ፣ ክርስትና እንዴት ደስ ይላል! የአባቶቻችን ታሪክ እውነት፣ አዎ ምስክርነታቸው፣ እምነታቸው
ስለዚህ እመቤታችን ስል ከዛ የነበረችው እዛው ሆና ዮሐንስ አፈወርቅ አለች። ደገመች፣ ዮሐንስ ልሳነ ወርቅ አለች። ልሳነ ወርቅ ዮሐንስ፣ አፈወርቅ ዮሐንስ፣ ልሳነ ወርቅ ዮሐንስ፣ አፈ በረከት ዮሐንስ አለች። እንዴት ደስ ይላል ወገኖቼ! እንዴት ደስ ይላል! ይሄ ምስክርነት እግዚአብሔር ሲመሰክርልን፣ እግዚአብሔር የመሰከረላቸው ሰዎች፣ ድንግል ማርያም የመሰከረችው ሰው። እኛ እኮ ወገኖች ሰዎች እንዲመሰክሩልን ነው የምንፈልገው። ሰዎች እንዲያወድሱን፣ ሰዎች እንዲመሰክሩን፣ ሰዎች ከፍ ከፍ እንዲያደርጉን ነው አይደለም? ወገኖች የእግዚአብሔር ምስክርነት ይህ ነው። እኛ እውነት ስንመሰክር፣ እውነት ስንናገር፣ በእውነት ስንኖር፣ ስለ ክርስትና ብለን ስንኖር፣ ሃይማኖታችንን ጠብቀን ስንኖር እግዚአብሔር ለእኛ ይመሰክራል። ለዚህ ነው እኮ በምድር የመሰከራችሁት በሰማይ ደግሞ እመሰክራለሁ። በሰዎች ፊት ባላውያን ነገስታት፣ በካህዲያን በዚች በምንኖርባት ዓለም ላይ ካህዲያን በበዙበት አላውያን በበዙበት ዓለማዊነት በነገሰበት ዓለም ላይ እውነት ስትመሰክሩ እግዚአብሔር ደግሞ እውነት ለእናንተ ይመሰክርላችኋል። ስለ ድንግል ማርያም ቅድስና ስትመሰክሩ ድንግል ማርያም ስለ እናንተ ትመሰክራለች፣ ከፊታችሁ ትቆማለች። ይሄ ነው ወገኖች፣ ዮሐንስ አፈወርቅ መሰከረ። ሲመሰክር አፈወርቅ ዮሐንስ አለች፣ ልሳነ ወርቅ ዮሐንስ አለች፣ አፈ በረከት ዮሐንስ አለች፣ አፈ ጳዚዮን ዮሐንስ አለች። እሱ ደግሞ አፈ ወርቅ ዮሐንስ ስትል እሰግድልሻለሁ አለ፣ ሰገደላት። ልሳነ ወርቅ ዮሐንስ ስትል እሰግድልሻለሁ አለ፣ አመሰገናት በንጉሱ ፊት። እንዴት ደስ ይላል ወገኖቼ! ጠያቂና ተጠያቂ መላሽና አስረጅና ተረጅ ባለበት ላይ የእግዚአብሔር ምስክርነት፣ የድንግል ማርያም ምስክርነት። አፈ በረከት ዮሐንስ ስትል እሰግድልሻለሁ አለ፣ ሶስት ጊዜ ሰገደላት። ይህ ተጽፎ ታምረ ማርያም ላይ መታሰቢያ ሆኖ የእመቤታችን ምስክርነት፣ የእሱ የቅዱስ ዮሐንስ ምስክርነት እያመሰገነ የኖረበት ለትውልድ ኦርቶዶክሳውያን እንደ ዮሐንስ አፈወርቅ እያመሰገኑ እመቤታችንን እንዲኖሩ መታሰቢያ ሆኖ በእመቤታችን ታምር መቅድም ላይ መጀመሪያ ላይ ተጽፎ እናገኛለን። እሰግለኪ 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 የምንለው ወገኖቼ የዮሐንስ ምስክርነት እኮ ነው። እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። አፈ ወርቅ ዮሐንስ፣ ልሳነ ወርቅ ዮሐንስ፣ አፈ በረከት ዮሐንስ ስትል ስዕሏ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ አለ። ንጉሱ ሰገደ፣ ንግስቲቱ ሰገደች፣ ሌሎችም ሰዎች የነበሩት ሰገዱ። ክብር ምስጋና ለእግዚአብሔር ይሁን፣ ድንግል ማርያም ይሁን። ወገኖቼ ይሄ ዝም ብሎ የመጣ አይደለም። ወገኖቼ ዝም ብሎ የመጣ ዝም ብሎ የተጻፈ አይደለም። ተረታ ተረትም አይደለም። ወገኖቼ ሃይማኖታችሁን ውደዱ። ዝም ብለን አይደለም የምንመሰክረው። አባቶቻችን አፋቸውን ሞልተው አንደበታቸውን ሞልተው የመሰከሩትን ነው ዛሬ ቤተ ክርስቲያን የምትናገረው የምታስተምረው። ወገኖቼ ስለዚህ ወገኖቼ ሃይማኖታችሁን ውደዱ። በዚች ውዱ ሃይማኖት መሆናችን እንዴት ደስ ይላል ወገኖቼ! ኦርቶዶክስ ያደረገን የድንግል ማርያም ልጆች ያደረገን የእነዚህ ቅዱሳን ልጆች ያደረገን የእግዚአብሔር ልጆች ያደረገን ይህ ደስ ይላል። ከዚህ በኋላ ነው ወገኖች ይህንን ሲመሰክር እውነቱን ሲመሰክር እውነቱን መስሎ ሲናገር እውነቱን ሲያስረዳ እመቤታችን መሰከረች፣ ስዕሏ መሰከረች፣ አፋውታ መሰከረች። ወገኖቼ እውነት ስትናገሩ ይመሰክራል። ድንጋዩ ይመሰክራል፣ ዛፉ ይመሰክራል። የበለዓም አህያ እኮ አይደለም እንዴ
አፋውታ የተናገረችው ሲደበድባት ሲወቃት መልአኩ ሰይፍ ይዞ ከፊቷ ላይ ቆሞ ስለዚህ የደበደበ ሲል ሰው እኮ አይረዳም ወገኖቼ፣ አይረዳም። ለምንድን ነው የምደበድበኝ አለች። ለምንድን ነው የምደበድበኝ? አታየውም እንዴ መልአኩን? እኔ እያየሁት ሰይፍ ይዘው ግሩም የሆነ መልአክ ከፊት ለፊት ቆሟል አለችው። መልአኩ ተገለጸለት። ስለዚህ መጀመሪያ አህዩ አስተማረች መልአኩ እንዳለ። ተመልከቱ፣ ከኛ ጋር ያለውን ጸጋ መቼ ነው የምናውቀው? ክብራችንን መቼ ነው የምናውቀው? ክብራችንን እንጠብቅ ወገኖቼ፣ ክብራችሁን ጠብቁ፣ ክርስትናችሁን ጠብቁ፣ ሃይማኖታችሁን ጠብቁ፣ በስነ ምግባር የታነጻችሁ ሁኑ። ክርስቲያኖች የድንግል ማርያም ልጆች እኮ ነን፣ የወላዲት አምላክ ልጆች እኮ ነን፣ የነ ዮሐንስ አፈወርቅ ልጆች እኮ ነን፣ የነ አቡነ ተክለ ሃይማኖት ልጆች እኮ ነን። እውነት መመስከር የምንችል የእውነት መስካሪዎቹ ልጆች እኮ ነን። ድንግል ማርያም መልስ ሰጠች። ይሄ ተረተ ተረት ይሉ ይሆን ሰዎቹ? ዛሬ የሚሰናከሉ ሰዎች ቅዱስ ማቴዎስ እንደጻፈው ተሰናከሉባታል። አሁን እነዚህ ናቸው የዮሴፍ ልጆች ናቸው። ቅድም ያየናቸው መጽሐፍ ቅዱስ ላይ የተዘረዘሩት የዮሴፍ ልጆች ናቸው። ድንግል ማርያም ያሳደገቻቸው የጸጋ ልጆቿ። እኛስ የጸጋ ልጆቿ አይደለንም እንዴ? ስለዚህ ይህ እነዚህ ወንድሞቹ እነዚህ ናቸው አሉ። ተሰናከሉበት አለ መጽሐፍ ቅዱስ። ቅዱስ ማቴዎስ ይዘው ተሰናከሉ። ዛሬም የሚሰናከሉ ሰዎች አሉ። ስለ ምልጃዋ፣ ስለ እናትነቷ፣ ስለ ቅድስናዋ ታምረ ማርያም ስናነብ የሚሰናከሉ ሰዎች፣ ገድለ ቅዱሳንን ስናነብ የሚሰናከሉ ሰዎች፣ በነገረ ድህነቱ ላይ የሚሰናከሉ ሰዎች፣ ፈራጁን አዳኙን ማላጅ የሚያደርጉ ሰዎች፣ የሚሰናከሉ ሰዎች በሕይወት ዛሬ በዓለማችን አሉ ወገኖች። ስለዚህ የእመቤታችን ስል የእመቤታችን መሰከረች፣ ለሁላችን ትቆምልን፣ ለሁላችን ትመስክርልን ወገኖቼ። ስለዚህ እግዚአብሔር ይመሰክራል፣ ግን እኛ ስንመሰክር ነው እውነቱን ስንመሰክር፣ እውነቱን ስንናገር፣ አማኞች ስንሆን፣ በእውነት አማኞች ስንሆን ይመሰክርልናል። ስለዚህ ከዚህ በኋላ ነው ንጉሱና ከእርሱ ጋር ያሉት በሰሙ ጊዜ ይላል እጅግ አደነቁ፣ እግዚአብሔርንም አመሰገኑ። ማን ነው የተመሰገነ? አሁን ተመልከቱ፣ እግዚአብሔርን አመሰገኑት ነው የሚለው። የሚመሰገነው እኮ እግዚአብሔር ነው ሁልጊዜ ወገኖቼ። ተመስጋኙ እግዚአብሔር ነው ሁልጊዜ፣ ተመስጋኙ እግዚአብሔር ነው። እግዚአብሔርን አመስገኑት። ይህን ታሪክ ያሳየህን፣ ይህን ገድል ያሳየህን፣ በዘመናችን ይህን ያየን ያሳየህን ክብር ምስጋና ለአንተ ይገባሃል ብለው እግዚአብሔርን አመሰገኑት ይላል። ለምን? ጠያቂ ተጠያቂ መላሽና ጠያቂ ባሉበት የእግዚአብሔር ምስክርነት ተገለጸ፣ የድንግል ማርያም ምስክርነት ተገለጸ። ዮሐንስ አፈወርቅ እውነቱን ስለመሰከረ ዮሐንስ አፈወርቅ አለች። አፈወርቅ ዮሐንስ፣ ልሳነ ወርቅ ዮሐንስ፣ አፈ በረከት ዮሐንስ አለች፣ መሰከረች እመቤታችን ስል። ከዚህ በኋላ እግዚአብሔርን አመሰገኑት። በዛን ጊዜ ንጉሥ አዝዞ ይላል ወዲያው ትእዛዝ ሰጠ፣ መመሪያ ሰጠ። ታዛዦቹን ከታች በታች ያሉትን አዘዛቸው። ወዲያው አንጥረኛ ወርቅ ሰሪ ፈልጉ አለ። በዛች ስል አምሳል ስል ሌላ ስል ተሰራች፣ በዛች ወርቅ ተሰራ። ከዛም በኋላ ወርቅ አስመጥቶ ለከበረ ዮሐንስ የወርቅ ልሳን አሰርቶ ለሚያየው ሁሉ መታሰቢያ ምልክት ሊሆን አምላክን ከወለደች ከእመቤታችን ከድንግል ማርያም ስል ዘንድ ሰቀለው። ልሳነ ወርቅ ንጉሱ እንዲህ ብሎ ጠይቆ ነበረ። ዮሐንስ አፈወርቅ እንዲህ ብሎ መለሰ፣ ስዕሊቱ መሰከረች የሚል ለትውልድ የሚተላለፍ ታሪክ ሰራ። በወርቅ የተሰራ ልሳነ ወርቅ በዛ አሰርቶ የእመቤታችንም ስል በወርቅ ለብጦ ዮሐንስ አፈወርቅ ከዚህ ጊዜ ጀምሮ ዮሐንስ አፈወርቅ ተባልካለች። እመቤታችን ዮሐንስ አፈወርቅ የሚለውን ስም የሰየመች ድንግል ማርያም ናት። ክብር ምስጋና ለእሷ ይሁን።
ክብር ምስጋና ይድረሳቸው ወገኖቼ። ልሳነ ወርቅ፣ አፈ ወርቅ፣ አፈ በረከት አለች። ከዚህም በኋላ ማን ነው ዮሐንስ አፈወርቅ የሚለውን ይህንን አገኘ። ንጉሱም ይህንን ስዕል አሰርቶ ለትውልድ የሚተላለፍ ንጉሱ አርቃዲዎስ እንዲህ ብሎ የጠየቀው ተብሎ እዛ ላይ የሚቀመጥ ዮሐንስ አፈወርቅ ደግሞ ዮሐንስ አፈወርቅን መሰከረች ድንግል ማርያም። የእሱም እንዲህ ብሎ በመለሰ ጊዜ፣ እውነት በተናገረ ጊዜ፣ እውነት በመሰከረ ጊዜ ይህን መለሰ ይህን መለሰ ተብሎ ይሄ ተሰጠ ተብሎ ከንጉሱ የተበረከተውንና ዮሐንስ አፈወርቅ ያደረገውን የእመቤታችንን ታምር በዛ ላይ አድርገው ያው በመታሰቢያነት ደግሞ በቤተ ክርስቲያናችን እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ ዮሐንስ አፈወርቅ እንደተናገረ እንደመሰከረ ማለት እኛም ዛሬ እንመሰክራለን። በአደባባይ በቤተ ክርስቲያናችን በወጣነበት በገባነበት ሁሉ በሄድነበት ሁሉ የድንግል ማርያምን ቅድስናዋን ድንግልናዋን እናትነቷን እንመሰክራለን። ክርስቲያን የሆነው ሁሉ እንመሰክራለን። እናታችን ናት፣ ምርኩዛችን ናት፣ መሰላላችን ናት፣ ተስፋችን ናት፣ የመንግሥተ ሰማያት በራችን ናት። አዎ የጸጋ እናታችን ናት። እንመሰክራለን ማለት ነው። ስለዚህ ወገኖች እንደ ዮሐንስ አፈወርቅ እንመሰክራለን። ሁላችሁም እንመሰክራለን በሉ። እግዚአብሔር ከሁላችን ጋር ይሁን። ክፍል ሶስትን ነገ እንቀጥላለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።